ስለዚህ ፈጥረናል መብራት መሬት አስተዳደር ፖሊስ እነዚህ ሁሉ በአንድ ተቋም ሆኖ አገልግሎት የሚሰጡ ከዚያ ዘይ ቢሮ ሳይር በአንድ አካባቢ ሆኖ ይሆን ለውጥ ይመጣል አመራሮች ኮንፊደንስ ቢኖራቸው በራሳቸው መተማመን ይሰሩ ደንበጫ ላይ ያለው ኢንቨስትመንት የበለጠ ተጠቃሚነት በተለይ ሚካኤል ጥር ሚካኤል በጣም ነው የሚከበር በዛ ብዙ ኢንቨስትመንት መምጣት ይችላል ይሸረት መዳን ያለም ሌሎች ዋሻዎች አሉ ደኑ አለ ይሄን እንደ ቱሪስት መስህብነት ተጠቅሞ ወረዳውን ኢንቨስትመንት ቢደረግ የመሸማቀቅና የመጎሻሸም ነገር ባይኖር ደንበጫ እንደ ስሙ አይደለም በጣም ኢንቨስትመንትን የሚደግፉ ባላፍቶች ማለት በዛው ልክ ደግሞ የሚያማርሩ ያውቁ ባላፍት እንዳይመጣ ኢንቨስት እንደሚያርጉ ሰዎች አሉ ግን ሀገራችንና ሀገራችን ደግሞ ምንም ብንሰማምን መጠን ጠይቀን ተረድተን በምን ኢንቨስትመንት ማድረግ ይቻላል በምን ደንበጫ እናልማት የሚለውን ነገር መጣው ቢያዩ እንደኔ መጠቀም ወይም የሥራ ድል መፍጠር ይችላልና ይሄን እዚህ ላይ ያለው ውስነት ሊኖር ይችላል ውስነት ስላለ ግን አይ ገና በስም አንመጣም ብሎ መሆን የለበትም ብዙ ኢንቨስትመንቶች አሉ ለምሳሌ ጀሶ ፋብሪካ አለ ጀሶ ጥሬቅ አለ ማርብል አለ አሸዋ አለ ከሰል ጥቁር ድንጋይ አለ ይሄን መጣው ኢንቨስት ቢያርጉ ጥሩ ነው ለደመጫ ወረዳ የተሰማራሁት በእንጨት ስንጠቃና እንዲሁም ከቤት እቃዎችን መፈፍረክ በሚል ስራ መስክ ላይ የተሰማራሁትም የምኖረው ዋድ አዲስ አለም 01 ቀበሌ ውስጥ ነው። ስራውም ያለ ሲሆን ከምሰራው የስራ መስክና ድጋፍ አንጻር እኔ በወረዳው ውስጥ በተለያየ ዘርፍ ላይ ተሰማርተው የሚገኙ የቢሮ ሙያተኞች አሉ። እነሱ ሙያተኞች መጀመሪያ ላይ በቤት ውስጥም በውጭም ነበረብኝ አንዳንድ ተግዳሮት ሰውን ለመስጣት ቀደም ብዬ የጀመሩት ወደ ኢንቨስትመንቱ ከመዞር በፊትም የሰራሁት ስለነበረ ችግር ገጥሞኝ ችግሮችን ለመፍታት በተቸገርኩበት ሰዓት ላይ ደጋፊ አካላቶች መጥተው ችግር ምን ነው እናግዝ ሲሉኝ ያው የቦታ ችግር አለብኝ ምናልባት ቦታውን መፍትሄም ታስብል ከሆነ በዚህ ደግፉኝ አልኳቸው ነገሮችን አሟልተህ በቶሎና ቦታውን እንሰጥካለን አሉ። ወዲያውኑ መጡ አዩትና መፍትሄ ሰጡኝ ይሄን እናሟላ ተባልኩ አሟላው ኢንቨስትመንት ኮሚቴው ተስማምተው አጽድቀው 1904 ካሬ ሜትር አካባቢ ቦታ ሰጡኝ እዚያ ቦታ ላይ 6 ወር ባልበለጠ ጊዜ ውስጥ ቦታውን ተቀብዬ ያው ማሽኖችን ወስጄ ስራ እየሰራሁ ነው ያለሁት ያጋጠሙ ችግሮች ምናልባት መሬት አስተዳደር አካባቢ ጉዳዩ አልቆ ካርታ እየጠበቁ በነበረበት ሰዓት ላይ የአካባቢ ጥናት አሰራ በሚል ከአንድ ወር በላይ ያውስ ብቻን ያዙኝ እንጂ ሌላ ምንም ያጋጠሙ ችግሮች የሉ። እንግዲህ ደግሞ ምናልባት ባለሀብቶች ላይ ብዙ ጊዜ የሚታየው ቦታውን ወስዶ አጥሮ ማስቀመጥ፣ እንደዚሁ ደግሞ ወደ ጉዳዩ ለመግባት ፈቃደኛ ባለመሆን ቦታውን ከጊዜ በኋላ እንፈልገዋለን በሚል ምክንያት ይመስለኛል እንጂ እንደ እኔ እቃዎችን አሟልቼ ነው የገባሁትኝ። በስድስት ወር ውስጥ አጠናቀቁ። ያው መብራት ተደራሽነት የለውም። ጄኔሬተር ገዝቼ ያው በጄኔሬተር ልተጠቀም ያለው መሬት የወሰዳችሁት ሀብቱን ልታፈሱ እና የታለመውን ልማት ልታለሙ የስራ እድል ልትፈጥሩ እና የገበያ ጉልበት ልትሞሉ ታስቦ ነው መሬቱን የተሰጣችሁ። ሌላ ክራይቴሪያ የለው። ልትኖሩበት አልተሰጣችሁ፣ ልታወርሱት አልተሰጣችሁ፣ ወይም ደግሞ ሌላ ልትነግዱበት አልተሰጣችሁ። የመጀመሪያ መሬት ያስተላለፍንላችሁ በምደባ የተሰጣችሁ በባጭ አራታን የወሰዳችሁ በመሬቱ መጠን ወይም ደግሞ መሬቱ በሚያለመው በፕላን ምደባው መሰረት አልምታችሁ አገርን ልትጠቅሙበት በዚያው ልክ እናንተም ልትጠቀሙ ነው። በቃ ወደ ስራ ግቡ ወይ ደግሞ ሌላ አማራጭ ፈልጋችሁ መሬቱን ወደ መሬት ባንክ አስገቡ። እዚህ ጋር ወረዳ መራሩ ቁርጥ ያለ አቋም መውሰድ አለበት። ልክ አይደለም።